መሰለሽ ከአንቺ መጽሐፍ አንድ መጽሐፉን አንብቤዋለሁ። በጣም ደስ ደስ የሚሉ ግጥሞች አሉት። አንድ ደስ ያሉኝን ሁለት ነገሮች ላንብብና ከመሄድሽ በፊት አብረን ተምረናል ቲያትር እና አንድ ለእሷ ብታቀርብላት ደስ ይላታል ያሉኝን ወግ አቀርብልሻለሁ። ተው እሺ፣ ለእናንተ አቀርብላቸዋል፣ ለእናንተ አቀርባል። እሺ፣ ከሚለው መጽሐፍ ያ ሁላችሁም ቅድም ስታደንቁት ነበር፣ እኔም በጣም ወድጄዋለሁ። ቀደም ብሎን የደረሰኝ አሜን በይ ሀገሬ፣ ህዝብሽን የሚወድ አንቺን የሚመራ ድንግል መሬትሽን አርሶ ሚያጎመራ ጠጠርን ክርዳዱን ግርዱን የሚያጣራ መንጋሽን ጠባቂ በለመለመ መስክ ሰርክ የሚያሰማራ ዋርካ ጥላ ሆኖ በጎችሽን አዳኝ ከነጣቂ ተኩላ ሀብትሽን የማይዘርፍ ከማዕድሽ ቆርሶ ሸሽጎ ማይበላ በገደል ተነጥፎ ድልድይ የሚያሻግር የትናንት ታሪክሽን ከነገ አጣምሮ ዛሬ ላይ የሚያስር የሚተርፍሽ ባይኖር ጠግበሽ ባትበይም አብቃክቶ የሚያጎርስሽ በሰውኛ ሹመት ህዝብሽን በአንድነት በጥበብ የሚያስርሽ ካደጉት አግዝፎ ነበርሽን አብልጦ ከውኖ የሚያሳምን ከባህል ወራሪ ህዝብሽን የሚያድን በጥበብ ጎዳና ይዞሽ የሚራመድ በተንኮል እንቅፋት ጉልበቱ የማይርድ በሰሬኞች ምክር እቅዱ የማይንድ በቀና ልቦና ከመንበሩ ወርዶ የሚያገለግልሽ አንቺን ከፍ የሚያደርግ ጀግና መሪ ይስጥሽ። መረኩሽ አክብሬ አሜን በይ ሀገሬ። ይሄ እስኪተገበር እስከሚሆን ግና የደቀቀው ጀርባሽ ጎልብቶ እስኪጠና ለጉጉቴ ወደብ ላሻውልሽ ነገ ላሰብኩት አምርሬ አሜን በይ ሀገሬ። ምርቃቴ እስኪሰምር እስኪያርግ ጸሎትሽ ለስኬትሽ ጉዞ ምርኩዝ መሪ ይስጥሽ። አዋቂ ባይሆንም አእምሮ ያልተባ ስለ አንደበት ነስቶት ቃሉ እንኳን ባይሰባ ምንም እንኳን ባይሆን ያጣሽውን ሰላም ቀድሞሽ የሚጠማ አስቦ ባይሰራም እግዜር ያድልሽ ተነግሮት የሚሰማ መረኩሽ አክብሬ አሜን በይ ሀገሬ። አንድ ሌላ ደስ ያለችኝን ልጨምርና ከዚሁ ግጥም መጽሐፍ ላይ ገጽ 16 የሰካራም ጸሎት የሚወላገዱ እግሮቹን አንጽቶ የሚወናጨፉ እጆቹን ዘርግቶ ግንባሩን ወደ ላይ ወደ አምላኩ አቅንቶ በኮልታፋ አንደበት አምላኩን ተጣራ ተጸጽቶ ጮኸ ጸሎቱ እንዲሰምር ጌታው እንዲራራ ይቅር በለኝ ይቅር በለኝ አለ ከኃጢአቱ ሊጠራ ጨርቄን ማቄን ጥዬ እኔም ስከተል ከነ ጴጥሮስ ጋራ አብሬ ልታደም መንገድክን ልጋራ አልደፍርም ለጎንህ በቀኝህ አልልም አኑረኝ በግራ የሰካራም አምላክ እውነተኛ ዳኛ እድሜ እንዳታልቅ ስጠጣ መናኛ ላይን ሳይከሰት ከሚንቆረቆረው ከማርህ ወለላ ታምር ሲገለጽ ጠጅህን መጽሎተኝ በቃና ገሊላ እንደ ማለዳዬ ንጋት እንደ ቸርከኝ በረፋዴም ድረስ ሳልወድቅ አስተካክለኝ ጌታ ሆይ ደግፈኝ ጌታ ሆይ እቀፈኝ የመሸበት ጩኸት የሰካራም ጸሎት ብለህ አትለፈኝ። እሺ፣ ጋብዛት ጋብዛት የተባልኩትን ያን እንግዲህ ማአት ሰዎች ነበር ተሰብስበን የገባ ነው አይደል? ወደ 3000 ምናምን ሆነን እዚህ ውስጥ እንኳን በኃይሉ ገብረ እግዚአብሔር አለ፣ አንቺ ያለሽ፣ እኔ ያለው እንግዲህ ከማአቶቹ አብዛኞቹ እየሰሩ ነው፣ አብዛኞቹ አሉ፣ አብዛኞቹም አሉ። ያው ተመርጠን
ለቲያትር ከገባ ነው ውስጥ እንግዲህ እግዚአብሔር መስገን ሶስታችን እዚህ ተገኝተናል ሌሎችም አሉና ጋብዛት ለትዝታ ስለተባልኩ ያኔ እኛ ቲያትር ተምረን ስንቀጥል አንቺ አሜሪካ ሄድሽ ማይቀርበት እና ጋብዛት የተባልኩት ግጥም የምትል ነች። ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ ስምንተኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያን አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር ለብስ ነበር። የትልቅ ሰውም ቢሆንም ከየትም አፈላልጌ ለብሼ ይሄዳል። የወንድ አያቴም ቢሆን ግድ የለኝ። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ። ከለራችን ገጥሟል። ውሃ አጣጭ ሄነሽ ካሁኑ ታይቶኛል። መማር አቅቶኛል። ላሞኛል ላሞኛል። ፈርቻ አልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግነትም ግጥም በቦታው ሲቀርብ እንደ አቅራቢው ሁኔታና አቀራረብ ሐዘኑም ሐዘን ሐዘን ይላል፣ የግጥሙ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ ግድ ነው። እኔ አሁን የማስነብባችሁ ወይም የማቀርብላችሁ ግጥሞች በተለያየ ጊዜያት በተለያዩ መድረኮች ላይ የቀረቡ ግጥሞች ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች በእድሜ ከገፉ፣ ከጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም ወዳጆች የነገሩኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖር ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አስተባባሪዎች እባካችሁ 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 በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰማኮ ሊቀመንበር በኢፌዴሪ ፕሬዚዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ እባካችሁ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎች በዕለቱ ለፕሬዚዳንት መንግስቱ ኃይለማርያም ከሚቀርቡ ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ወጡ። ራስ ሚሊሻ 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 እይዬ በዱር በገደሉ ያለኸው እይዬ የመንግዬ ነብር አንተ ጀግንዬ ሚሉዬ ሚሉካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ለአንተ ሲቅረብል ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸው ሰፊ ውዝ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየው ሚሉዬ ሚሉሻ ሚሉካ ሲሉ አቅራቢዎቹ ውረዱ ውረዱ ሲባሉ እምቢኝ በማለታቸውና ሊቀጥሉ ሲሉ እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ቀጥሎም ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ አውቶቡስ ድርጅት ነው። አንበሳ የከተማ አውቶቡስ ምናምነኛ ዓመቱን ያከብረና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ ከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ፣ ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ ከኋላ ተነሱ። አንበሳ አንበሳ ጎፈሬ ዋገሳ አንድ ቁጥር ከሳሪስ ተነስታ ትሄዳለች ቢያሳ ሲሉ ህዝቡ በፉጨትና በልልታ ተቀበላቸው። ሁለት ቁጥር ሄደች መካኔሳ አንበሳ ሶስት ቁጥር ትሄዳለች ቶታል ለእኛ ተመችቶናል። አራት ቁጥር ትሄዳለች ሳሪስ እችን ያውራሪስ ሰባት ቁጥር ቆማለች መርካቶ ሌባ የለም ከቶ አምስት ቁጥር ስድስት ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮቹን እየገጣጠሙ ህዝቡን አዝናንተው ያንን ታላቅ ባንድ ባንድ ለምን የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ ሹፌሩና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ እናንተ አታውቁትም።
በእኛ ጊዜ የነበረ ምግብ ነው። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መልሰን አናየው። ከውስጣችን ሲወጣ ግን ቋንቋው፣ ሀሳቡ፣ ሁሉም ነገር ውብ ይሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ እንዲህ የእኛ ጓደኛ ናት፣ መድረክ ላይ ወጣች። ትዝታ የትዝታ ባ ወይኔ እናቴ ወይኔ ጉዴ ቤት ሳነበው እኮ ትክክል ነበር። ትዝታ ወይኔ ይቅርታ የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጭ። ይቅርታ አርጉልኝ ለሚቀጥለው አሻሽ እየመጣለሁ ብላ ከመድረክ ላበላቡና የወረደችውን ጓደኛችን ልብ ይሏል። የአንዳንዶቻችን ግጥም እጅግ በጣም ውብ ይሆንና በአቀራረብና በአነባበብ ስህተት ደግሞ ገደል እንከተዋለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘው ለጓደኛው ሲያማክረው አትፍራ፣ ትናንት ግጥም ጻፍን ያሉ ልጆች አን ዛሬ ደፍረው በቴሌቪዥን የሚታዩት ደግሞ ለሞላ ቴሌቪዥን ማንም የተነሳ እንደሚጽፍ ጣም ባክሽ ይልና በጓደኛው አይዞ ባይነት ሊያነብ ህዝብ ፊት ይወጣል። ህዝቡ ጋር ሲቆም የህዝብ አይን እሳት ነው። ራሱ ለህዝቡ እንቆልልጬ ብሎ ከመድረክ ይወርዳል። አንዳንዶች ደግሞ እነዚህ በራስ መተማመን ሳይኖራቸው ግጥም ለማንበብ ፍላጎት ያላቸው ናቸው። አንዷ በቅርብ ያገባች ነች፣ እርጉዝ ናት። መድረክ ላይ ወጣች። እስቲ ሆዴን ይዩት እንዲህ አገፍጥጡ፣ እስቲ ሆዴን ይዩት እንዲህ አገፍጥጡ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ኦ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል? ሆዴን እንዲሳየው እንትን እኳል እንትን እንዳላለው። ኦ አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና ውረድ ውረድ ከመድረክ ከሚባሉት ግጥሞች ደግሞ አንድን ወባ ወባ፣ አንቺ ቢጫ ወባ፣ አንቺ ወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ዳሁን የጨረስሽ ለሀብታም ያጎበደሽ፣ እስቲ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ፣ በተለይ በተለይ ወደ አዲስ አበባ ውሃ መቆጣጠሪያ ስላለ አዲስ አበባ ሰውን ዞር ብላ አንት ሌባ፣ ውሃ እንኳን ብታቆርች አዲስ አበባ መሸገርን ትደፍራለህ ወባ፣ ደሃን የምትጨርስ አንተን ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በእድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም ይቆማል በፉጨት። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው። በወረዳቸው ውስጥ የአገሩ ባለ ሀብቶች ድልድይና ትምህርት ቤት ይሰራሉ፣ ለማስመረቅም ዝግጅት ያደርጋሉ። እኚህ የተቀደሱ ሰው ይህንን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው። አፋቸው ይጣፍጣል። እንደመሆኔ መጠን ራፖርት ጸሐፊ ጎይታን በከር ያድርገው ወዳጃችን ሻፊ ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራጌኛ። ሶስተኛው የሚያደንቁት ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ መግጠም ሳያቀታቸው አልቀረም። ይሁንና ሁለቱም ባለሀብቶች አስደስተው ይህንን ማስደሰት ስለነበረባቸው መሀላችን የሚገኘው ይህ ደግ ሰው ተገኝ ትምህርት ቤት መንገድ ያሰራው ይህ ሀብታም ተገኝ ነገም ውሃና መብራት አስገብቶ ያስብለናል። ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጄ ለወዳጁ ሲገጥምለት የሰማሁትን ደግሞ ግጥም እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው አዳራሹ ህዝቡ ሞልቷል። በመጨረሻም አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ እንጥዝ ከእንስሳ ሁሉ ሲራ በለጠ
ንብ ብለው ጠሯት። አይኗ ሲላብጥ የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና ከብዙ ተወዳዳሪዎች መሀል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝንና ወደ 200,000 ብር ገደማ ያስገኘልኝን ግጥም እንደምከተለው አቀርበዋለሁ አለና እንደዚህ ያነበበው። እዛ ማዶ ጋራ ይኖራል ሲዳሞ፣ እዛ ማዶ ጋራ ይኖራል ሲዳሞ፣ በፊት ይሮጥ ነበር በላይነት ደንሳሞ። አመሰግናለሁ። እንዴት ዋላችሁ? መድረክ በጣም ነው የምፈራው። መጻፍ ይቀለኛል፣ መድረክ በጣም ነው የምፈራው፣ ካሜራ በጣም ነው የምፈራው። ግን ዛሬ ግዴታዬ ስለሆነ ይኸው ከእናንተ ፊት ቆሜያለሁ። አክብራችሁኝ ስለመጣችሁ በጣም አመሰግናለሁ። ሁሌ ጠዋት ስነሳ ፈጣሪን ካመሰገንኩ በኋላ ተፈጥሮን አመሰግናለሁ። ከዛ በኋላ ለራሴ የምነግረው ነገር የምፈልገውን ነገር ሁሉ አደርግ ዘንድ ዓለም ትተባበረኝ ዘንድ ግዴታ አለባት ነው የምለው። ዓለም ሁሌም ትተባበረኛለች። በጣም በጥሩ ህይወት ነው የምኖረው። እግዚአብሔርን ሁሌ አመሰግነዋለሁ። ምክንያቱም በረዶውንም ሙቀቱንም ዝናቡንም ሁሉንም ነገር የተፈጥሮ አካል ናቸው ብዬ ተቀብያቸዋለሁ። ሁሉንም በደስታ ነው የማስተናግዳቸው። ምስጋና ትልቅ ኃይል አለው። ሁሌ ሳመሰግን የበለጠ ይደረግልኛል። ስለዚህ ምስጋና የተዘጉ በሮችን የሚከፍት ቁልፍ ነው። ዛሬ ብዙ ሰዎችን ማመስገን ይኖርብኛል፣ ነገር ግን ሁሉንም መጥቀስ ስለማይቻል ጥቂቶችን አነሳለሁ። የክብር እንግዶችና ታዳሚዎች በጣም አመሰግናለሁ። ለበጎ ስራ አዳራሹ እንድንጠቀምበት ስለፈቀዳችሁልን በጣም አመሰግናለሁ። ጽሁፌን በተደጋጋሚ በማንበብ በማረምና የግጥሞችን ሀሳብ በማጎልበት እንዲሁም እንዳሳትም ጉልበት የሆነኝ ሻለቃ ክፍሌ አቡቸር እጅግ በጣም አመሰግናለሁ። የመጽሐፌን አውትሌት በመስራት የቃላት ግድፈቶችን በማረም እንዲሁም ዛሬ እንዲከበር መጽሐፌ በእንደዚህ አይነት ሁኔታ እንዲመረቅ ሁሉንም ነገር ለሰራልኝ ቀን ከሌሊት ሳይተኛ 24 ሰዓት ያልተኛበት ጊዜ ሁሉ ነበረ ላዘጋጀልኝ ለአሸናፊ ጌታቸው ከልቤ ወዳለሁ፣ እጅግ በጣም ወዳለሁ። አላመሰግንን በጣም ወዳለሁ። ጋዜጠኛ ሂሊና አንተንና የአሜሪካን የስነ ጽሁፍ ማህበር በጣም አመሰግናለሁ። ዛሬ የእንግዶች እንግዳ እናቴ ነች። እዚህ ደረጃ ላይ እንድደርስ ዘመኗን ሁሉ ሰውታለች። አብራኝ ውቅያኖስ አቋርጣ ከጎኔ ትገኛለች። እጅግ በጣም አመሰግናለሁ። በጣም ወድሻለሁ ልጄ አፎሚያ። ልጄ አፎሚያ የጥበብን መንገድ እየተከተለች እንደሆነ አስተውያለሁ። መጽሐፍ ትወዳለች፣ ማንበብ ትወዳለች። ቲያትሮች ላይ ኩዊን ቪክቶሪያን ሆና በምትማርበት ትምህርት ቤት ውስጥ ትሰራለች። አይሆፕ በእሷ ውስጥ አገሬ ነው ያለው ብዬ አምናለሁ። ከዚህ በተጨማሪ አምና ካንሰር ሊኖርብሽ ይችላል የሚል የተሳሳተ የሕክምና ሚስ ዳያግኖስ ነበር። ካንሰር እጅግ በጣም አስጨናቂ መሆኑን እግዚአብሔር በዚህ አጋጣሚ እንዳይ ረድቶኛል። በጣም ደስተኛ ነኝ ያን ጭንቀት ስላየሁት። በዛች አንድ ሳምንት ውስጥ ህይወት በሙሉ በጣም የሚያስጨንቅ እኔ በጣም ጭንቀት አምነኝ ቁጫጭ ምናምን ሲነካኝ ብሎ አልወድም እና እንደዛ አይነት ነገሮች ሲፈጠሩ እንዴ ነገ ምስጥ ሊበለኝ ምንድን ነው የሚያስጨንቀኝ እያልኩ በጣም አስብ ነበር። በዛ ጊዜ ውስጥ ለእግዚአብሔር የገባሁት ሁለት ቃላት እንትኖች ነበሩ፣ እቅዶች ነበሩ። ለእግዚአብሔር ቃል የገባሁት አንደኛው በተለይ በሀገራችን በኢትዮጵያ የህክምና መሳሪያ ወይም ደግሞ ሐኪም እንደ ልብ በማይገኝበት ቦታ ላይ መክሊቴን ለመስጠት፣ ሁለተኛው ደግሞ ጊዜን በአግባቡ ለመጠቀም ነው። ካንሰር አሶሲሽን የኢትዮጵያ ካንሰር አሶሲሽን ሄጄ አይቻቸዋለሁ። እጅግ በጣም ነው የሚያሳዝኑት። ቤተሰቦቻቸው እነሱ ያሉበት ሁኔታ ኪሞቴራፒ እየወሰዱ በጣም በጭንቀት ውስጥ ነው ያሉት እና ይሄ መጽሐፍ ተሽጦ አገር ቤት የሚገኘው ገቢ ሙሉ ለሙሉ ለእነሱ እንዲሆን ሰጥቻቸዋለሁ።
ለወደፊቱም መጻፉ ተሽጦ ሲያልቅ ያሳተሙ እንዲሸጡና ህሙማን እንዲረዱበት ሰጥቻቸዋለሁ። የኢትዮጵያ ካንሰር አሶሲኤሽን ደግሞ ይሄን አጋጣሚ በመጠቀም ያንዳንዱ አርቲስት ያንዳንዱ ትልልቅ ሰው ፖለቲከኞች ጋር የደረሳችሁ ራሳችሁ ደግሞ በጣም ትልቅ መሆን እንደምትችሉ አምናለሁ። ምክንያቱም እኛ ከልባችን ከተነሳን ዓለም ትተባበረ ዘንድ ግዴታ አለባት። ስለዚህ እሱ ተስፋ አደርጋለሁ። ስለተባበራችሁኝ በጣም አመሰግናለሁ። ከዛ በተጨማሪ እንደው ሁለት ግጥሞች አነብላችኋለሁ። የመጀመሪያ ግጥሜ ያሸነፈኝ እድሜ ጠግቦ ዘመን ሰፍሮ ካነፈረኝ ፍቅር ብለው ከነገሩኝ ኑሮ ኑሮ ከፈተነኝ በሳት ቋያ ወላፈኑ ቦርጭ አልፋ ካቆፈነኝ በአቅም እጦት ካደቀቀኝ የተለየ ፍቅር አየው ሰዎች ገና ያላወቁት በልባቸው ያልሰፈሩት በአይን ሚዛን ያልገመቱት ያደከመኝ ያበረታኝ ከምትሃት የከበደ ከመንፈስ ኃይል የረቀቀ ስስነቴን የደረበ ስጋ ጥንቴን አለምድሞ ነፍሴን በሐሴት ያጸደቀ ከልቤ ምንጭ የፈለቀ በደም ስሬ እየፈሰሰ እንደ ንስር የሚያድሰኝ አንዳች ነገር አጋጥሞኛል ፍቅር ብዬ እንዳልገልጸው ስም ከተግባር የከበደኝ በየጎዳናው ያሰስኩትን በየጓዳው ያጣሁትን ዛሬ አየሁት ዳዋ ለብሶ እንደዋዛ እንደ ዘበት በአፍንጫ ተለውሶ ከኩዮቹ ተነጥሎ ከህይወት ወግ ተገልሎ አገኘሁት ባይጦች ጎሬ እንደ ሌት ወፍ ተሸሽጎ በደመቀው የቀን ፀሐይ ጨለማውን ተከናንቦ በብቸኝነት መሽጎ አገኘሁት ፍቅሬን ዛሬ ከባህር ወለል ግርጌ እታች ያለው ከላይ ወድቆ ከመሰረት ማማው በላይ ከኳኳታው መንደርቆ እንዳየሁት አያችሁት ፍቅር ላሉት ልዩ ፍቅር የኔን ክብር ለእኔ ክብር ክብሩን ንቆ እታች ሆኖ ከላይ ሲገኝ እውኝ ሳይል ሲታይ ንቆ አያችሁት በወንዝ ሙላት የጎርፍ ወጀብ በማዕበል ግፊት የሚሰቃይ የከበረ ንጥር ድንጋይ ከምድር በታች እንደሚታይ እውቁልኝ መርቁልኝ ተሸንፎ የረታኝን ፍቅሬ ብዬ ወድጃለሁ በፍቅር ዓለም ላነገሰኝ ባሪያ ልሆን ቆርጫለሁ። ሁለተኛው ግጥሜ በመልሰኝ መሽ በደጀን ተራራሽ ባረንጓዴ መስክሽ በፏፏቴሽ ጅረት በውብ ሸንተረርሽ አስናቀ ችሉሻል በለምለምነትሽ እኔ ግን በምን ቃል ልግለጽሽ ለስሚስ ማጣው ለቃልሽ ቃል ጠፋኝ በምን ልሰይምሽ ካፈርሽ ወጥቼ በጉዞ ዋትቼ ከፏፏቴሽ በላይ ፏፏቴ ጎብኝቼ ከለምለምሽ በላይ ድንቅ ለማይቼ አይኔን ይርሟል ሆዴን ይሞላዋል የገረጠው መስክሽ ፍቅር የሚናኘው ጎስቋለ ውበትሽ ሀገር ይሄውልሽ የለመለመ መስክ ካስናቀ ድርቀትሽ ከግዙፍ ውቅያኖስ ከበለጠ ምንጭሽ አብልጫ ሳንሼ አግዝፌ ብሰፍርሽ አልበቃሌ ድንቀት አልበቃሌ ቃሉ በምን ልሰይምሽ በምን ልሳን ጥሪ ውስጤ ልግለጽልሽ ከተንጣለለው ፎቅ ከጸዳው ጎዳና ቆሻሻ ከሌለው የክረምቱን አምቆ የበጋውን ወበቅ ከሚያቀዘቅዘው አንቺ በልጠሽብኝ በክረምትሽ ንዳድ በክረምት አንቺ በልጠሽብኝ በበረሃሽ ንዳድ በክረምትሽ ቆፈን በእግዚአብሔር ሰላምታሽ የሚጠግን ወገን ከጸደው ጎዳና በበለጠ ትቢያሽ አንቺ ካስናቅሻቸው በአመዳዊ ውርጭሽ እኮ በምን ፊደል በምን ቃል ልግለጽሽ ከሀገር በላይ ሀገር ከተጠራው ዳብሮ በኖርኩበት ዓለም ባላስከፋኝ ኑሮ ካልተሳቀቀ ቋንቋት ካልጎደለ ሞሰብ እንዳሻው ተሰፍሮ ጠግቤ በልቼ አትርፌ በልቼ የጠራውን ውሃ ንጹሕን ቀድቼ
በአይነት በአይነት ቅጂ በአማራጭ ጠጥቼ እኔን የናፈቀኝ የአፈርሽ ምንጭ ውሃ ከእጅሽ የሚፈልቀው የአንቺን ፍቅር ግቶ ጥሜን የሚቆርጠው የሞላኝ ጉድለትሽ ከተጣራ ውሃ ከሪቻርድ ሄንሲ የጠማኝ ድፍርስሽ የአማረኝ ቅራሪሽ እኔን የናፈቀኝ የስንዴውን ኩቶ ቆሎ ጥራጥሬ ከሰው ተዛግኜ ተሻምቼ መዋል ሳጠግም ማደሬ ከከፍታው ዓለም ከምሪቱ በላይ ከህንፃው ወጥቼ ከበላይ ወደ ታች ቁልቁል ተመልክቼ በእብነ በረድ ህንፀት ወለሉ ተውቦ በከበሩ ቁሶች እልፍኙ ተከቦ አይኔን ይርበዋል ሳር ክዳኑ ጎጆሽ ናፍቆት የሚፈውስ የሚለሰልሰው የድንጋይ መደብሽ በበት የጠየመው የአማረው ወለልሽ ሩቅ ያለው ቅርቤ ያፈካኝ ጸዳልሽ እግርሽን አቅፌ ወደ ላይ የማይሽ አንቺ በለጥሽብኝ በምልሰይልሽ ለበለጠ ጎጆሽ ለደመቀ ጓዳሽ ጡብ ለምን የላለው ለጭቃ ግድግዳሽ አጣሁን ማስዋቢያ ቃል ጠፋኝ ለፍቅርሽ ማን ብዬ ልጠራ ምን ብዬ ልግለጽሽ ልብስ እያማረጥኩኝ የሐር ነዶ አግኝቼ የሽኔል ውብ ሽቶ የሚኬን አንግቼ ገላዬን ናፍቀው የተበጣጠሰው ባለጥለት ልብስሽ ቅቤ ያጠለሸው ውራፊው ያገትሽ ከዓለም ዲዛይነሮች ላስዋበኝ ሸማኔሽ ከችንችላ ውድ ፈር ላስከበረኝ ሸማሽ አጣሁኝ ስያሜ በምን ቃል ግልጬ በምሰይልሽ ከብር የነጠረ ከወርቅ የበለጠ በከበረው አልባዝ ዕንቁ የተጌጠ የጌጣጌጥ አይነት በአንድም በጥቅሉ ቀለበት አጥልቄ አግጬ ባህሉ በአይኔ ውልብ ይላል ማርዳና ጠልሰሙ ባለመንታ ድሬሽ ኑሮ ያውየበው ማርትሬዛ ብርሽ ከወርቅ ከፕላትነም የወፈረው ክርሽ የአንገትሽ ላይ መስቀል የልቤ ማተብሽ ክንዴን ያበረታው የመዳብ አንባርሽ ከስልጡኖች መንገድ ከዓለም ላይ ጎዳና ከሚለሰልሰው በፈጣኑ ባቡር በጠንካራው ሞተር ከሚመላለሰው ናፈቀኝ ሴሸንቶ ውላለኝ መርካቶ ትዛለኝ ሀገሬ የሚር የሚተራመሰው በየኮረኮቹ በየጉራንጉሩ እየተጓሰመ የሚርመሰመሰው ከአህያ ተጋፍቶ ከጋሪ ተጋጭቶ እየተቃቀፈ የሚምነሸነሸው በመንገደኛው ልብ የሚፈወሰው እናም ውድ እናቴ ሀገሬ ኩራቴ በእናትነት ፍቅር አንቺ ስትለኪ ከትልቅ ተልቀሽ አቤት ስታስመኪ ከከበሩት ሁሉ ሞገስሽ ይበልጣል ከፈረንሳይ ሽቶ አርትሽ ያስንቃል ከዱባይ ንጹህ ወርቅ ፈገግታሽ ይደምቃል ከአፍሪካ ሀገራት ታሪክሽ ይረቃል። አየሽ እናታለ ለካስ ፍቅር ማለት ምቾት አይሞላውም። ለካስ ፍቅር ማለት ገንዘብ አይገዛውም። አየሽ ፍቅር ማለት ራስን መሆን ነው እንደ ሰው ዝቅ ብሎ እንደ አገር ከፍ ነው። አየሽ ፍቅር ማለት በአካል ጠውልጎ በመንፈስ መጥገብ ነው። በእግሮችሽ ተራምዶ በአይኖችሽ ማየት ነው። በአዘን ተቆራምዶ ደስታሽን መዛቅ ነው። እንባ እያፈሰሱ በሳቅ መንከትከት ነው። ሙሉን አፍስሶ ጎደሉን መሙላት ነው። አዎ ፍቅር ማለት ጎደሉን መሙላት ነው። አየሽ እናት ዓለም ይሄን እምቅ ስሜት እንዴት ልግለጽልሽ? ከምን አባለጬ በምን ቅላሱልሽ? ለልቤ ቁርኝት ለመንፈሴ እርካታ በምን ልሰይምሽ?